ሰላም እንዴት ናችሁ ውድ ቻናል ተከታዮች ዛሬ እንድናይ ያሰብኩት ነገር ምንድነው እነዚህ ቤዚክ ማትማቲክስ ኦፕሬሽን የሚባሉትን እንዴት ካልኩሌት ማድረግ እንችላለን ያ ማለት እነዚህ ቤዚክ የምንላቸው ላይክ እንደ መደመር ማካፈል መቀነስ እና ማባዛትን የመሳሰሉ ነገሮችን እንዴት በሲ ፕላስ ፕላስ መስራት እንችላለን ጀስት ቤዚክ ካልኩሌተር ትንሽዬ ካልኩሌተር ማለት ነው ያ ማለት ያው እንደተለመደው ሃሽ ኢንክሉድ ብለን እንጀምራለን ከዛ string dot h int main ካን በኋላ እንግዲህ እዚህ ጋር ነው እንትን የምንለው ልክ እንደባለፈው ዲክሌር ማድረግ አለብን ጀስት ቫሪያብሎችን ይጠቀምን ማለት ነው int ብል ለምሳሌ አሁን እንስታው ለምሳሌ x ከማን ጋር እኩል እናድርገው ከ5 ጋር ቢሆን y ከ8 ጋር ባደርገው ምን ስራ ላይ ነው የምፈልገው አንደኛ ሰም ማውጣት ፈልጋለሁ ያ ደግሞ just subtraction ማውጣት ፈልጋለሁ division እና multiplication ማለት ነው እንደዛ አድርጌ እነዚህን መስራት ፈልግ ምንድነው ማድረገው መጀመሪያ just እነዚህን እዚህ ጋር ዲክሌር ስላደረኳቸው አሁን እነዚህን የምጠቀምባቸው ነገሮች just ያጣኝ መስራት ነው ማለት ነው አሁን ለምሳሌ sum ሚለው sum ማለት is equals to sum ማለት is equals to x plus y ነው ማለት ነው x plus y ከሆነ subtraction ደግሞ just a variable ያደረግነው integer whole number ስለሚያደርግ just whole number ደግሞ ፖዚቲቭም ኔጌቲቭም ያጠቃል just ከእንትኖች ከደሲማል ነምበሮች ውጭ ማለት ነው just ፖይንት የሌላቸውን ፍራክሽን ነምበሮችን ውጭ ከዛ ውጭ ያለው መስራት ስለሚችል ስለዚህ x minus y ባደርገው just ኔጌቲቭ 3 ይሰጠኛል ማለት ነው x minus y ሌላው ነገር ደግሞ ዲቪዥን አሁን እዚህ ላይ ዲቪዥን በፖይንት ያመጣል ልክ ባለፈው ቪዲዮ ላይ እናልኩት ይሄ ነገር አሁንም ሆል ነምበሮችን ስለሆነ የሚወጣልኝ አሁን ሲካፈል የሚመጣልኝ ነገር just ከፖይንት በኋላ በፊት መጀመሪያ ያለውን ፖይንትን ሳያጠቃልል ነው ስለሚችል አሁን 0.1 ባደረገው just 0 ነው የሚመጣብኝ ስለዚህ y over x ባደረገው 1 something ስለሚመጣ just 1 ይዞ ያመጣልኛል ማለት ነው just division ማናው y ሲካፈል ለx ሌላው multiplication ነው ይሄ ችግር የለውም multiplication ማን ከማን ነው የምፈልገው x times y times x ባደረገው just the same ሪዛልት ነው የሚሰጠኝ ኦኬ አሁን እዚህ ከጨረስኩኝ በኋላ እነዚህኛ እንዳንዳቸው እንዲመጡልኝ ካደረኩ በኋላ ምንድነው የምፈልገው አንደኛ ሰም እንዲወጣልኝ ፈልጋለሁ cout ማን ነው ሰም equals to ሰም እንዲወጣ ፈልጋለሁ እንደገና ደግሞ ሌላ እንዲወጣልኝ ፈልገው ምንድነው subtraction ነው ኦኬ sub ማን equals to በለው እዚህ ጋር subtraction ኦኬ እዚህ ጋር አሁን እንትን ማድረጋችን መርሳት የለብንም ማለት ነው ኢንድል new line ላይ እንዲያመጣልኝ just ኢንድል ብጠቀም start ነው ማለት ነው እዚህ ጋር ኢንድል ማለት ነው
ከዛ ሰብስትራክሽን እዚህ ጋር ሳብ ይወጣልኛል ከዛ አንግል የምፈልገው ምንድነው አሁን ደግሞ just division ይላልኝ ነው division equals to እንደ ካልኩ በኋላ multiplication ነው የሚቀረኝ multiplication okay እንትን ልበለው double quotation ውስጥ አስገባው multiplication result ካልኩኝ በኋላ just እቺን ነገር ማስቀመጥ ነው ከዚህ በኋላ just ብሬሲን ዘጋለሁኝ አሁን እስኪ ራን አድርገን ነው ሰሙም አለ just ደግሞ ሁለቱ ሲደመሩ subtraction ይማለ እዚህ subtraction እሺ division ይማለ ከዛ ደግሞ next multiplication ነው ያደረኩት ያንዳንዳቸውን በኦርደር እያደረገ በኒው ላይን ማውጣት አለበት ማለት ነው okay እዚህ ጋር u ዲክሌር አድርገን ያለኝ ነው ላይን 6 ላይ u ጀመርኩት ነገር አለ እንደዚህ 1 2 3 4 5 6 ኦኬ ያው እዚህ ጋር u ተጠቀምኳት አለ just ላይኖቹን ስቴት ስናገኝ just ላይኑን ስለሚነግረን አሁን ለምሳሌ እዚህ ጋር እንዲታወቁት ላይኑን ስለነገረኝ ነው ራን ስለው እዚህ ጋር ኤረር እዚህ ጋር cpp ላይ ራሱ C++ ላይ ላይን 6 ላይ ኤረር u የምትባል ነገር ወዝና ዲክላር አረክም ማለት just ላይኑን ቆጥሬ መጣና አያዋለሁ ማለት ነው ስቴት ነው 1 2 እዚህ ጋር 3 ብሬሱ ጋር 4 5 6 ስለዚህ እዚህ ጋር በስቴት ይሞላዋታለች ወይ አልኳት ብዬ u አልኳታለች እሷን y አድርጌ አስተካክላለሁ ማለት ነው ከዛ እዚህ ጋር yes ስለውና አሁን successful build አለ ይሰራል ማለት ነው እንደምናየው አሁን ሰሚሽኑን subtraction division multiplication ያንዳንዳቸው አውጥቶልኛል ማለት ነው ስለዚህ ሰራውት ነገር ትክክል ነው ማለት በትንሽ ካልኩሌተር መስራት ይቻላል ማለት ነው አሁን ቀጣይ ሌሎች ቪዲዮዎች ላይ አሁን እኛ እዚህ ጋር አስገብተንለት ነው ኢኒሻል ዲክሌር አድርገን x 5 አድርግልኝ y እንደዛ አድርግልኝ እኛ ደግሞ ቁጥር ሰጥተን የምንፈልገውን ቁጥር እንዲደምርልን እንድናደርግ ደግሞ cin በማስገባት ወይም ኢንፑት በማስገባት እንድንሰራ ሌላ ቪዲዮ ላይ ተጠብቁኛላችሁ ሰራላችኋለሁ ያን ቪዲዮ ኦርደሩን ጠብቄ ስለሚሄድ ነው በቃ ለዚህ ቪዲዮ የኛ ያክል ይበቃል ሰብስክራይብ ላይክ ኮሜንት ከተመቻችሁ ደግሞ እንደዛ አድርግልን እንደዚህ ስራ ልማት የምትፈልጉት ካለ ደግሞ just ኮሜንት አድርጉኝ ሼር አድርጉ ለሌሎች ጓደኞቻችሁ ይጠቅማችኋል just ለብዙ ነገር ይጠቅማል just ፕሮግራሚንግ ማወቅ አይጎዳም አመሰግናለሁ ማለት ነው ይሄን ያለ ካልኳችሁ